ኢትዮጵያውያን ባላትን በድምቀት የሚያከብሩ ሲሆን በተለይ የምግብና የመጠጥ ዝግጅቱ ወቅቱን በጉጉት እንዲናፈቅ የሚያደርገው ነው። እርድን በማከናወን የበዓሉ ቀንን በደስታ ለማሳለፍ ቅድመ ዝግጅት ይደረጋል። ታዲያ ተናፋቂው ለት በሳቅ በጨዋታ እየተጠያየቁ ለበዓል የተዘጋጀው ምግብ በጋራ ከመመገብና ከመጠጣት ባለፈ ትዝብት ውስጥ የሚጥሉን የበዓል ማግስት ግድፈቶች አሉብን። የበግ፣ የፍየል፣ የበሬና የዶሮ እርድ ለበዓሉ ማድመቂያ ሲሆኑ በየመንደሩና ግቢ ታርደው ተረፈ ምርታቸው የጋራ መገልገያ በሆነው ጎዳና ወይንም ደጁ ላይ ይጣላሉ። ይህ ከበዓል ማግስት የሚታየው ተረፈ ምርትን የግብር ይውጣ የመጣል አባዜ ከስልጣኔ ጋር የሚቃረን ከተሜነትን ወደ ኋላ የሚመልስ ነውና ትዝብትን የሚያጭር ነው። እንዳጠቃላይ የኔነት ስሜት ህብረተሰቡ ላይ የኔነት ስሜት አሁን ይሄን ቆሻሻ ለጽዳት ብቻ የሚተውና በቃ ከራሳቸው ላይ ትንሽ ጠረግ ጠረግ አድርገው ለጽዳት ብቻ የሚተው አድርገው እንደዛ አይነት ግንዛቤ ነው ያለው። እርድን አሁን እኛ ብዙ ጊዜ የሚያጋጥመን ምንድን ነው፣ ፈርስ፣ የተለያዩ ጭንቅላቶች፣ ፈርሶች ምናምን አለ። እነሱን ብዙ ጊዜ ቱቦ ውስጥ ነው የምናገኘው። ቱቦ ውስጥ ተወትፎ ነው። ያ ደግሞ አሁን ክረምትም ስላልሆነ ደግሞ በይበልጥ ቱቦ ላይ በሚቀመጥ ሰዓት ፈርሶ ውሃም ምዞት አይሄድም። ጎርፍ ምዞ ስለማይሄድ ያ ቱቦ የመደፈን ሁኔታ ይኖርና ቀጣይ እንደዚሁ ዝናብ በሚጥል ሰዓት ይደፈናል ያ ቱቦ። መልሶ ጉዳቱ ለኛ ነው የሚሆን። እኔ እንደ ትዝብት መመለከተው በጣም በወረዳው ላይ ያለው ሁኔታዎች ግንዛቤ ፈጣሪዎች ቤት ለቤት እየሄዱ ትምህርትን ይሰጣሉ። የቆሻሻ ሁኔታዎችን ደረቅና የሚበሰብስ የማይበሰብስ ለይታቸው አስቀምጦ ብለው ግንዛቤን ይፈጥራሉ። ነገር ግን በበዓሉ ወቅት ችልተኝነት ከማህበረሰቡ ይታያል። ሁለተኛ ነገር ደግሞ ፈርስ፣ አጥንት ምናምንን ሰዎች በራፍ ላይ ራሱ ቤት ውስጥ መደረግ የሌለበትን ሰው በራፍ ላይ የመጣል ሁኔታዎች አሉ። እነዚህ ነገሮች ደግሞ እውቀት ከማጣት የተነሳ ሳይሆን ስንፍናንና አመለካከት ላይ ጽዳት ሽታዎች ሲመጡ ጤንነትን እንደሚጎዳ ግንዛቤ እጥረት ሳይሆን ይህ ችልተኝነት ቢወገድ ብዬ አስባለሁ። ከእርድ ጋር ተያይዞ ያለው ችግር ማለት ነው። በየቦታው እስከ ዶሮ የበግና የበሬ አጥንት ቆዳ፣ ጭንቅላት ታዩ። የዶሮ ራሱ ከዶሮ አቅንብሶ ቆዳ ምኗ ወይ በፌስታል ታስሮ ታገኝ። ማሰሩ ጥሩ ነው እኮ መታሰሩ እናነሳዋለን፣ ግን ይፈነዳል። በዛ ሰዓት ሽታው ለኛ ነው የሚቀረው ማለት ነው። ያ አካባቢን ውብ በማድረግ የሀገርን ገጽታ መቀየር የሁሉም ኃላፊነት ነው። ለቤት ንጽህና የምንጨነቀውን ያክል ለደጃችን፣ ለሰፈራችን፣ አለፍ ሲል ለከተማና ለሀገር ውበት መቆርቆር የዜግነት ግዴታም ጭምር መሆኑን ማመን ያስፈልጋል። በተለይ በበዓላት ወቅት በአግባቡ መወገድ የሚገባቸው እነዚህ በየመንገድ የሚጣሉ ቆሻሾች የከተማ ውበትን በመቀነስና የጤና ቀውስን በማምጣት ያላቸው ተጽዕኖ ዋጋ የሚያስከፍል ነው። በአብዛኛው ተዛማች የሆኑ የጉንፋን፣ የተቅማጥ፣ የኮሌራ ምናምን የመሳሰሉት ነገሮች እኮ ከዚሁ ጋር ነው የሚነሱት። ህጻናቶች አንጀታቸው ሁሉ ነገር የመቋቋም ችሎታ ስለሌላቸው የሚገርመሽ ነገር ህጻናቶች ደግሞ ከሰዓት በኋላ እዚህ ግጭ ጋር ነው ያገኙትን ነገር እየለቃቀመው ክፍሉንም ደግሞ እየተጫወቱም የሚያሳልፉት። በጣም ከፍተኛ የጤና ችግር ነበር። በየቦታው አምቡላንስ አለ፣ በየቦታው በሽተኛ ነው ዞ የሚዞረው ና አተት አለ። በየቦታው ያገኙትን ቆሻሻ ይጥላሉ። ጎርፍ አሁንም ጎርፍ አጠቃሎ ዞባቸው የሚገባው የማህበረሰብ የአኗኗር ሁኔታዎች አሉና ከዛ ጋር ተያይዞ ቆሻሻን በየደረጃው የሚያስቀምጥ ማህበረሰብ ቢኖር ኖሮ ከጤናም አንጻር የተሻለ ለጤና ባለሙያ ጫና አይሆንም ነበር ብዬ ገምታለሁ ማለት ነው። እነዚህ አብዛኛውን ጊዜ ሳይነስ የሆኑ ነገሮችን ያመጣሉ። እንደገና ደግሞ በተለያየ አቅጣጫ ላይ አተት፣ እነዚህ አላስፈላጊ ባድ የሆኑ ሽታዎች ደግሞ የሰው ህይወት ላይ ለምሳሌ ያለ የሳምባ ምች አይነት ነገሮችን የሚያመጡ ስለሆነ ለዚህ ነገሮች የሚመለከታቸው ባለድርሻ አካላት በተለያየ አቅጣጫዎች ላይ እነዚህን የማስወገድ ሂደቶች ቢጠነክሩ መልካም ነው እላለሁ። በግንዛቤ ደረጃ የቆሻሻ ጎጂነትን የማይረዳ ይኖራል የሚለው አጠያያቂ ቢሆንም ከግንዛቤ ባሻገር ቸልተኛ የመሆን ባህሪን መተው ከአዲስ ዓመት ማግስት ይጠበቃል። በተለይ በበዓላት ወቅት የቆሻሻ አወጋገድ ላይ በትኩረት በመስራት ሁሌም በዓልን በጉጉት የሚጠበቅ እንዲሆን ማድረግ ያስፈልጋል። ካልሆነ ግን ከበዓል ማግስት እንዲህ ሰፈር የሚበከል ከሆነ ምነው በዓል ባይመጣ የሚያስብል ነው። በየአካባቢው ላይ ይዞራል ማህበራት ቆሻሻ አውጡ ይላልና ያችን ወደ አሁኑ አውጥተን ለእኛም ሽታ ሳያመጣብን ወደ አውጡን አውጥተን ለማህበራት ቢሰጥ በየቱቦው ላይ ባይጣል ጨለማን ተገን አድርጎ የሆነች ደበቅ ያለች ቦታ ላይ ተገን አድርጎ ባይሆን የኔ ብንለው በቃ
ብዬ ነው የምለው። እንደነዚህ አይነት ነገሮች የሚያደርጉ ሰዎች መቀጣት አለባቸው ብዬ አምናለሁ። አብዛኛውን ጊዜ በባለ ወቅት የሚደረጉ እርዶች እያንዳንዳቸው ባድ ነገሮችን እንዴት አድርገን ቆሻሻዎችን ለይተን እነዚህ ነገር የማስወገድ ሁኔታችን በሰለጠነ መልኩ የሚሆንበትን ሁኔታዎች ቢፈጠሩ ያው ህብረተሰቡ ይሄንን አይቶ ከተረዳን እንግዲህ ለቀጣይ ባላትም አሉ መስቀልም አለ ገናም ይቀጥላል እኮ ባላቶች ይቀጥላሉ ህብረተሰቡ እኛንም ያየ ቢረዳንና የሚያወጣውን ተረፈ ምርት ማለት ነው በአግባቡ ቢያደርግልን። በየመንገዱ በተለይ ለባላት የሚስተዋሉ የቆሻሻ ወጋገድ የሀገርን ገጽታ በማበላሸት ለህብረተሰብ የጤና ጠንቅ በመሆናቸው በአግባቡ ሊወገዱ ይገባል። ቀጣይም ባላት መምጣታቸው የማይቀርና እርድም የሚቀጥል በመሆኑ ይህን ዘመን መለወጫ በዚህ ጉዳይ የምንተዛዘብበትና ትምህርት የምንወስድበት ማድረግ ያስፈልጋልና ነው። ምክንያቱም ቤታችን ለመግባትም ሆነ ከቤታችን ለመውጣት ይህን ቆሻሻ የጣልንበትን መንገድ ስለምንጠቀመው ጣጣው ከሌሎች አልፎ እጅን በእጅ እንዲሉ ለራስም የሚተርፍ ነውና ብዙ ህዝብ የሚኖርበት ከተማ ላይ እንደመኖራችን መጠን ጽዳት ስልጣኔ መሆኑን አይተን ከተሜነት ደግሞ የስልጣኔ መነሻ መሆኑን ተረድተን ከእንደዚህ አይነት ትዝብት ውስጥ ከሚከቱ ድርጊቶቻችን ብንታቀብ ከምንም በላይ ጥቅሙ ለራስ ነው።